በሳዑዲ አረቢያ ወደ ዱባይ መሄድ የምትፈልጉ ሴቶች የስራ ልምድ ያላችሁ ቋንቋ የምትችሉ ወይም ደግሞ ኖርማል አዲስም ከሆናችሁ እዚህ ሳውዲ አለ የሚያስመጣ አረቦቹ ጋር የሚያገናኝ ጊዜ የሚያስመጣ ማለት ነው። አለ በየአመቱ ደግሞ የቪዛ ማሳደሻ ትከፍያለሽ ብላ አለችኝ። እና ደግሞ እሷ እንደዚህ የምትለኝ እሷ ጋር አንድ ቆይ ላፈልጋ ሊሆን ይችላል፣ ስለዚህ የምታውቁ ካላችሁ ንገሩኝ ያለችው። እሱ አንደኛ ነገር አንቺ ማማከር የሌለብሽ ሰው ነው ያማከርሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሊንክ ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ እንኳን ደህና መጣችሁ ብያለሁ። እንግዲህ እንደተለመደው ቪዲዮዬን ላይክ፣ ሼር እያደረጋችሁ ለወዳጅ ዘመዶቻችሁ ብታደርሱልኝ ደስታዬ ሙሉ ይሆናል። ቻናሌንም አሳድጉልኝ፣ 10k ይግባልኝ። 10k አረታው 10k ስል በቃ 10k ቀሆነኝ እኔ ማለት ነው፣ በራሴ ማለት ነውና። እንግዲህ ዛሬ ደግሞ አንዲት እህታችን ወደኛ ጥያቄ አቅርባለች፣ እንዲሁም ደግሞ ሌላ ለእናንተ ጠቃሚ የሆነ ነገር ጀኔ መጣሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እንግዲህ ዛሬ የዛሬ ቪዲዮአችንም ይሆን ከኢትዮጵያ ወይም ከኢትዮጵያ ከአረብ ሀገር ያሉት ከዱባይ ከቤይሩት ሊሆን ይችላል ወደ ኢትዮጵያ እየገቡ ከኢትዮጵያ ደግሞ ወደ ሳውዲ አረቢያ በኮንትራት መልኩ እየመጡ ነው። በፍቃድ በፍሪ ቪዛ እየመጡ ነው። በቃ ለር በብዙ መንገድ ወደ ሳውዲ እየገቡ ነው እና እኛ ደግሞ በተጠየቀው መሰረት መመለስ ግዴታችን ነው። የዜግነት ግዴታችን መወጣት አለብን። እንዲሁም ደግሞ እንዳንዴ ተወር የተጠየቅነው መመለስ ግድ ይለናል እና አንዲት እህታችን ምን ትለኛለች? እኔ ያለው ጆርዳን ነው፣ ወደ ኢትዮጵያ ልገባ ነው። ሰኞ ወደ ኢትዮጵያ እገባለሁ እና በፍሪ ቪዛ ወደ ሳውዲ ልመጣ ነበረ። አሰሪዬን ስጠይቃት በእንትን በኮንትራት ይሻልሻል፣ ምክንያቱም የቤት ኪራይ አለ፣ የምግብ አለ፣ በየአመቱ ደግሞ የቪዛ ማሳደሻ ትከፍያለሽ ብላ አለችኝ። እና ደግሞ እሷ እንደዚህ የምትለኝ እሷ ጋር አንድ ቆይ ላፈልጋ ሊሆን ይችላል፣ ስለዚህ የምታውቁ ካላችሁ ንገሩኝ ነው ያለችው። እሱ አንደኛ ነገር አንቺ ማማከር የሌለብሽ ሰው ነው ያማከርሽ። እንግዲህ አረቢቱ መቼም አንቺ እንደጠረጠርሽው ከእሷ ጋር ነው እንድትሰሪ የምፈልገው እና ሂጂ ፍሪ ቪዛ ይኖርሽ ምናምን አትልሽም፣ እሷ ጋር እንድትቀመጥ ስለምፈልግ ማለት ነው። ሳውዲ በኮንትራት ልምጣ ወይስ በፍሪ ቪዛ ልምጣ የምትይው ማን እንደ ነፃነት? ፍሪ ቪዛ ካለሽ ነፃነት አለሽ። እና እኔ እንደኔ ወይም ደግሞ በቃ እኔ ብሆንስ ብዬ የምመኘው ምንድን ነው? በፍሪ ቪዛ ነው። ፍሪ ቪዛ ካለሽ ምን ችግር የለውም፣ እንደፈለግሽ በጥሩ ዋጋ ተንቀሳቅሰሽ መስራት ትችያለሽ። በኮንትራት ብመጪ በቅናሽ ዋጋ ነው የምትመጪው። በቃ የስራ ልምድ ቋንቋ ካለሽ በ2 ነው የስራ ልምድ ያላት ቋንቋ የምችል ምናምን ተብሎ ማለት ነው። እና 1200 ነው ምሳሌ። በፍሪ ቪዛ ከመጣች ደግሞ ሳውዲ 2005 መቀጠር ትችላለች። ሰው ከዛም በላይ ምትቀጠር ትችላለች። ሌላ ለየት ያለ ስራዎችን መስራት ንቁ ከሆነች ሌላ ስራዎች መስራት ትችላለች። ስለዚህ ከ2005 አልፎ 3000 ከዛም በላይ ልታመጣ ትችላለች። ግን በቃ በአጭሩ በቀላሉ እንደዚህ የቤት ውስጥ ሰራተኝነት ሆና ለመስራት የቤት ስራ ለመስራት 2005 ትሰራለች ማለት ነው። ፍሪ ቪዛ ኑሯት ፍሪ ቪዛ የሌላቸውም የስራ ልምድ ያለን እንደዛ እንሰራለን። እና በፍሪ ቪዛ ብትመጪ በነፃነት ወጥተሽ ትገቢያለሽ። ሀገር ለመግባት ኖርማል አትቸገሪም። ቤተሰብ አይተሽ ትመጫለሽ ምናምን በቃ ነፃነት በጣም እኮ ደስ ስታስቢው ራሱ ደስታ በቃ ኢነርጂ ይጨምራል እኔ ራሱ ማለት ነው። እና በፍሪ ቪዛ ብትመጪ አንቺ ተጠቃሚ ትሆኛለሽ። መድኃኒቱን ታያት የእሷን እሷን አታማክሪያት። እሷ ሲጀምር ማማከር የሌለብሽን ሰው ነው ያማከርሽው። እና በፍሪ ቪዛ መተሽ የስራ ልምድ ካለሽ ትቀጠሪያለሽ፣ ትሰሪያለሽ ማለት ነው። ማንም ይፈልግሻል፣ ማንም ያሰራሻል። ሰርተሽ መቀየር ትችያለሽ ማለት ነው። እና እስኪ ሌሎቻችሁም ደግሞ በፍሪ ቪዛ ልምጣ ወይስ ደግሞ በኮንትራት ልምጣ ነው የምትለው? በኮንትራት መምጣት የፈለገችው እንግዲህ መዳሟ የቤት ክረት ከፍያለሽ፣ እንደገና ደግሞ የመኖሪያ ፍቃድ ማሳደሻ አለ ምናምን ብላ ስላስፈራራቻት ለእኛ
እንደ ምርጫ አርጋለሁ። ግን ፍሪ ቪዛ ካለሽ እምሰሪው ከዛ በላይ ነው፣ በነፃነት ነው። በቃ እንደፈለግሽ በቃ ሀገርሽ ቪዛ ካለሽ ሀገርሽ ነው። እና ሳውዲ በጣም ምርጥ ሀገር ናት። ሳውዲ እናት ናት። በጣም ነው የምትወጃት ከመጣሽ በኋላ። ስለዚህ ኮንትራቤግ ግን ይደብርሻል። አትወጪም፣ ጓደኛ ጋር አትገናኝም፣ እረፍት የለሽም። በጣም የሚያስጠላው እና ኮንትራት ሀገር ኮንትራት በጣም ያስጠላል፣ በኮንትራት መስራት። ፍሪ ቪዛ ሀገር በቃ ሀገርሽ በይ፣ በቃ ፈልገሽ የምታጭው ነገር ሳውዲ በቃ ሁሉ ነፍ ነው። በዛ ላይ ደግሞ ፍሪ ቪዛ ካላት ወይ ሪያድ ወይ ጅዳ ወይ መዲና ምናምን ኖርቶ የምችለው። ስለዚህ ከተማ አካባቢ ስለምትሆኝ በቃ ዘና ብለሽ መሮጥ ትችላለሽ። በተለይ ጅዳ ብትኖሪ ኢትዮጵያ ውስጥ ያለሽ ነው የሚመስልሽ። በቃ ኢትዮጵያ ሙሉ ኢትዮጵያ የተቆጣጠሻ ነው የሚመስልሽ። እና ፈታ ብለሽ የምትኖሪው በፍሪ ቪዛ ስትመጭ ነው። የኔ ምክሬ በፍሪ ቪዛ ብትመጭ ነው ማለት ነው። ሌሎቻችሁም ሀሳብ አስተያየት ካላችሁ ኮሜንት ስር ብታስቀምጡላት ትቀበላለች ማለት ነው። እንግዲህ ጥያቄሽ የመለስኩልሽ ይመስለኛል። በፍሪ ቪዛ ነይ ቶሎ፣ ምክንያቱም በነፃነት ተንቀሳቅሰሽ መስራት ትችያለሽ። እንደገና ደግሞ የዋጋ የማሳደሻ ምናምን የምትይውን ደግሞ ከሰሳሪ ከደሞዝ ላይ ጭማሪ ደሞዝ ለምሳሌ እንደ ኮንትራት ቤት አይደለም። የስራ ልምድ ካለሽ ደግሞ ብዙም አትቦዚን፣ ኮስታራ ጠንካራ ከሆንሽ ትሰሪያለሽ ማለት ነው። ስራ ሳንቂ ከሰራሽ ትለወጫለሽ። ስለዚህ የቤት ክራይ ምናምን የቤት ክራይ ምን ተሰብስበን ለምን ከፍለ የቤት ክራይ ኖርማል ነው። የቤት ክራይ ቀላል ነው። እውነት ተሰባስበን ነው የምንኖረው። ምን ከፍለው ተሰባስበን ነው። በቃ አይከብድም። ስለዚህ በፍሪ ቪዛ በሚለው አጽድቄልሻለሁ እኔ ማለት ነው። ሌሎቻችሁም ንገሯት። ሌላ ደግሞ ዛሬ ወደ ሳዑዲ አረቢያ ወደ ዱባይ መሄድ የምትፈልጉ ሴቶች የስራ ልምድ ያላችሁ ቋንቋ የምችሉ ወይም ደግሞ ኖርማል አዲስም ከሆናችሁ እዚህ ሳውዲ አለ የሚያስመጣ አረቦቹ ጋር የሚያገናኝ የሚያስመጣ ማለት ነው። እንግዲህ አረቦች ፈልግልኝ ምናምን ብሎ ይመስለኛል። ሰው ማምጣት የምትፈልጉ ሰዎች ወይም ማምጣት ማስመጣት የምትፈልጉ ሰዎች ካላችሁ በኮሜንት ብትጽፉልኝ እናገናኛችኋለን ማለት ነው። ዘመዶቻችሁን ማምጣት ትችላላችሁ። ሌላው ደግሞ አዎ፣ ግን ተጠልበው ነው ማለት ጠለብ ነው የሚሰሩት። እዚህ ከመጡ በኋላ ጠለብ ነው የሚሆኑት። እንደዛ ተብሏል። ከዚህ መምጣት የምትፈልጉ ካላችሁ ብትመጡ ሰርተን ብንቀየር በጣም ደስ ይለኛል። ሶ ደግሞ ከሀገራችሁ ደግሞ የምትወጡት ራሳችሁን አረጋግታችሁ ለመስራት ኮንፊደንስ ይዛችሁ ነው። ብዙ ጭንቀት በቃ ስለቸገረን ብቻ ሀገር ጦርነት ስለሆነ ብቻ ከሀገር መውጣት የለብንም። ምክንያቱም እዚህ ከመጡ በኋላ ተመልሶ መሄድ እንዳለ ማሰብ አለባችሁ። እዚህ ሲመጡ የአእምሮ ጭንቀት የተለያየ ነገር ስለሚይዛችሁ ከዛው ከሀገራችሁ አረጋግታችሁ ራሳችሁን አሳምናችሁ ብትመጡ የተመረጠ ነው እላችኋለሁኝ። እና እስኪ ደግሞ ሌላ ሀሳብ አስተያየት ካላችሁ እናንተ ማስቀምጡ። በተረፈ እወዳችኋለሁኝ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ ደግሞ እንገናኛለን። ከእንግዲህ ቶሎ ቶሎ ከች ነው የምንላችሁ። እናንተ ደግሞ አበረታቱኝ። ለምንድን ነው ግን ስልክ የማልገባው? እውነት እኔ በጣም እያዘንኩ ነው። ሶስት አመት እንዴት እኔ ሶስት አመት ሲሆነኝ ስልክ አልገባም? ኧረ ተው ላይ ካድርጉኝ። እኔ እኮ ማመጣላችሁ ሽንኩርት የሆነ ነው ሽንኩርት የሆነ ንግግር ነው ማመጣላችሁ ለእናንተ ጠቃሚ የሆነው። በዛ ላይ ደግሞ በራሴ አይዲያ ነው መስራት የምፈልገው። ከእንግዲህ ማንም ማስገባት አልፈልግም። በቃ በራሴ የራሴ የሆነ ነገር ብራንድ ነገር አመጣላችኋለሁ። እናንተ ደግሞ ታዳምጣላችሁ ማለት ነው። ለአሁኑ በዚህ ጨርሳለሁኝ። እስካሁን ስለተከታተላችሁ አመሰግናለሁ። ቪዲዮውን ላይክ እያደረጋችሁ ሰብስክራይብ እያደረጋችሁ እንሰናበት። ባይ። ላይክ እንዳትረሱ።